ውድ የኢትዮክላስ ቤተሰቦች እንኳን በሰላም መጣችሁ። ይህ ጠቅላላ እውቀት ጥያቄና መልስ ከ6 እስከ 13 ዓመት ላሉ ልጆች ተብሎ የተዘጋጀ ነው። ከዚህ በፊት ስናቀርባቸው የነበሩ ቪዲዮዎች አንዳንዶች ለልጆች ከአቅማቸው በላይ ሆኖ ስላገኘም በደረሰን ኮመንትና ጥያቄ መሰረት ጥያቄዎቹን ለሁለት ካታጎሪ እየከፋፈልን ነው። ስለዚህ ለልጆች የሚሆንና ለአጠቃላይ ለትልልቅ ሰዎች የሚሆን ተብሎ ጥያቄና መልሱ ለሁለት ከፍለነዋል ማለት ነው። እንግዲህ ይህንን ቻነላችን ለማግኘት በዩቲዩብ ከፈለጋችሁ ያለምንስ ኢትዮክላስ ብላችሁ ሰርች ብታገኙ ታገኙናላችሁ። በቴሌግራም ማግኘት ከፈለጋችሁ ደግሞ @ኢትዮክላስ ብላችሁ ሰርች ብታደርጉ ታገኙናላችሁ። በኢሜይል ደግሞ እንደአሁኑ አስተያየት ካላችሁ ethio@gmail.com በሚለው አስተያየታችሁ መላክ ትችላላችሁ። ይህን ቪዲዮ ደግሞ ሁሉ ጊዜ አዳዲስ ቪዲዮ በሚወጡበት ጊዜ ማግኘት ከፈለጋችሁ ሰብስክራይብ ማድረግ ትችላላችሁ። ከተመቻችሁ ደግሞ ለፈለጉት ሰው ሼር ማድረግ ትችላላችሁ። የመጀመሪያው ጥያቄ ስንት የስሜት ህዋሳት አሉ? ሀ 4 ለ 7 ሐመርዋ 5 መ 6 መልሱ እኛ የሰው ልጆች 5 የስሜት ህዋሳቶች አሉን። እንግዲህ እነዚህም 5ቱም አፍንጫ ለማሽተት፣ ምላስ ለመቅመስ፣ አይን ለማየት፣ ጆሮ ለመስማት፣ እጅ ወይንም ቆዳ ለመዳሰስ ይጠቅመናል ማለት ነው። ስለዚህ 5 የስሜት ህዋሳቶች አሉ። ሁለተኛው ጥያቄ ኢትዮጵያን ስንት ሀገሮች ያዋስኗታል? ሀ 4 ሀገሮች፣ ለ 7 ሀገሮች፣ ሐመርዋ 5 ሀገሮች፣ መ 6 ሀገሮች። ሀገራችን ኢትዮጵያ 6 ሀገሮች ያዋስኗታል። እነዚህም በስተሰሜን በኩል ኤርትራ፣ በስተምስራቅ በኩል ጅቡቲና ሶማሊያ ያዋስኗታል፣ በስተደቡብ በኩል ኬንያና ደቡብ ሱዳን ያዋስኗታል፣ በስተምስራቅ በኩል ያው ሱዳን ታዋስናለች። ስለዚህ አጠቃላይ 6 ሀገሮች ኢትዮጵያን ያዋስኗታል። በሶስተኛ ደረጃ ላይ ያለው ጥያቄ በቀይ ቀለም የተቀለመው ሀገር ማን ይባላል? ሀ ሶማሊያ፣ ለ ሱዳን፣ ሐመርዋ ኬንያ፣ መ ጅቡቲ። እዚህ ካርታው ላይ የተመለከተው በቀይ ቀለም የተቀለመችው ሀገር ኬንያ ነች። ስለዚህ መልሱ ሐመርዋ ኬንያ ነው። እዚህ ላይ ካርታው ላይ እንደምታዩት የጎረቤት ሀገሮቻችንን ማወቅ ያስፈልጋል። በስተምስራቅ በስተደቡብ ማን ነው የሚለው መለየት ጥሩ ነው ማለት ነው። አራተኛ ጥያቄ አለማችን ምን ያህል ፐርሰንቱ በውሃ የተሸፈነ ነው? ሀ 71%፣ ለ 75%፣ ሐመርዋ 60%፣ መ 67%። አለማችን 71%ቱ በውሃ የተሸፈነ ነው። ስለዚህ መልሱ ሀ ነው። እዚህ ላይ እንደምትመለከቱት 29%ቱ ያው መሬት የምንኖርበት ሲሆን 71%ቱ ያው ውሃ ነው ማለት ነው። ለዚህም ነው አለማችን ወይም የምንኖርበት መሬት ብሉ ፕላኔት የምትባለው ወይም ሰማያዊያ ፕላኔት ነው የምትባለው፣ ውሃ በአብዛኛው በውሃ ስለተሸፈነ ማለት ነው። አምስተኛው ጥያቄ ከአለም ትልቁ ውቅያኖስ ማን ይባላል? ሀ ህንድ ውቅያኖስ፣ ለፓስፊክ ውቅያኖስ፣ ሐመርዋ አትላንቲክ ውቅያኖስ፣ መ አርክቲክ ውቅያኖስ። ከዓለማችን ትልቁ ውቅያኖስ ፓስፊክ ውቅያኖስ ይባላል። ስለዚህ መልሱ ለ ነው። እዚህ ላይ እንግዲህ በዓለማችን ላይ 5ቱ ያሉት ውቅያኖሶች በሳይዛቸው ተደርድረዋል። በአንደኛ ደረጃ ትልቁ የአሁኑ ጥያቄ ፓስፊክ ውቅያኖስ ነው። ፓስፊክ ውቅያኖስ 46.6% ኦፍ የ71%ን ውሃ ይሸፍናል ማለት ወይም ከግማሽ በላዩ ፓስፊክ ውቅያኖስ ነው ማለት ነው። ስፋቱም 168,723,000 ኪሎ ሜትር ስኩዌር ስፋት አለው። በሁለተኛ ደረጃ ላይ የሚገኘው ደግሞ አትላንቲክ ውቅያኖስ ነው። 23.5% ነው የሚሸፍነው። ይህም እንደምታዩት የፓስፊክ ውቅያኖስ በቃ ኦልሞስት ግማሹን ነው የሚሸፍነው ማለት ነው። ስፋቱም 85,133,000 ኪሎ ሜትር ስኩዌር ስፋት አለው።
ከዛ የህንድ ውቅያኖስ ነው። የህንድ ውቅያኖስ ደግሞ 19.5% ይሸፍናል። ስፋቱም 70,560 ኪሎ ሜትር ስኩዌር ስፋት አለው። በአራተኛ ደረጃ ደቡብ ውቅያኖስ ነው። ደቡብ ውቅያኖስ 6.1% ይሸፍናል። ስፋቱም 21,960 ኪሎ ሜትር ስኩዌር ነው። በአምስተኛ ደረጃ ላይ የሚገኘውና ትንሹ ውቅያኖስ ደግሞ አንታርክቲክ ውቅያኖስ ይባላል። ይህም 4.3% ይሸፍናል። ስፋቱም 15,558,000 ኪሎ ሜትር ስኩዌር ስፋት አለው ማለት ነው። ስድስተኛው ጥያቄ ኢትዮጵያ ስንት ክልሎች አሏት? ሀ 9 ክልሎች፣ ለ 11 ክልሎች፣ ሐመርዋ 14 ክልሎች፣ መ 10 ክልሎች። መልሱ ኢትዮጵያ ሀገራችን 10 ክልሎች አሏት። እነዚህም አፋር፣ አማራ፣ ቤንሻንጉል ጉምዝ፣ ጋምቤላ፣ ሐረሪ ክልል፣ ኦሮሚያ ክልል፣ ሶማሊያ ክልል፣ ደቡብ ብሔር ብሔረሰቦችና ህዝብ ክልል፣ ትግራይ ክልልና ሲዳማ ክልል ናቸው። እንግዲህ እስከ ቅርብ ጊዜ ድረስ ኢትዮጵያ አሏት የሚባሉ ክፍለ ከተሞች ክልሎች 9 ነበር ተብሎ የሚታወቀው። አሁን ግን 10ኛው በቅርቡ የሲዳማ ክልል ተጨምሯል ማለት ነው። እንግዲህ የኢትዮጵያ ክልሎችና አቀማመጣቸው እንደዚህ እንደሚታየው ካርታ ነው። ይህን ማወቅ ያስፈልጋል እያንዳንዱ ቦታዎች። ሰባተኛ ጥያቄ ኢትዮጵያ የክልል ባንዲራ ያልሆነው የቱ ነው? የኢትዮጵያ የክልል እንግዲህ ቅድም ያየናቸው 10ም ክልሎች የየራሳቸው የክልል ባንዲራ አላቸው። ከዚህ ከተዘረዘሩት የክልል ባንዲራ ያልሆነው የትኛው ነው? እንግዲህ አይታችሁ መልሱ። እንግዲህ እዚህ ከምታያቸው ባንዲራዎች የመጀመሪያ ሀ የአፋር ክልል ነው፣ ለ የጋምቤላ ክልል ነው፣ ሐመርሃ የደቡብ ብሔር ብሔረሰቦች ክልል ነው፣ መ ግን የኢትዮጵያ ክልል ባንዲራ አለ፣ እሱም የሌሴቶ ባንዲራ ነው። ስለዚህ እያንዳንዱን ክልል ባንዲራዎች እንዲህ ማወቅ ያስፈልጋል ማለት ነው። ስምንተኛው ጥያቄ ከአፍሪካ ትልቁ ሐይቅ ማን ይባላል? ሀ ጣና ሐይቅ፣ ለ ቪክቶሪያ ሐይቅ፣ ሐመርዋ ታንጋኒክ ሐይቅ፣ መ ማላዊ ሐይቅ። ይህ ከአፍሪካ ትልቁ ሐይቅ የሆነው ለቪክቶሪያ ሐይቅ ነው። ይሄ ቪክቶሪያ ሐይቅ የሚገኘው ታንዛኒያ እና ኡጋንዳ መካከል አካባቢ ነው። ይህም ሐይቅ ስፋቱ 68,870 ኪሎ ሜትር ስኩዌር ስፋት አለው። ሁለተኛው ታንጋኒካ ሐይቅ ነው። 32,600 ኪሎ ሜትር ስኩዌር ስፋት አለው። ይህም ቪክቶሪያ ሐይቅ በሁለት እጥፍ ይበልጠዋል። ማላዊ ሐይቅ 29,500 ኪሎ ሜትር ስኩዌር ስፋት አለው። ከዛ አራተኛ ባንግሎ ሐይቅ 15,100 ኪሎ ሜትር ስኩዌር አለው። አምስተኛ ቱርከና ሐይቅ 6,405 ኪሎ ሜትር ስኩዌር አለው። ስድስተኛ አልበርት ሐይቅ 5,299 ኪሎ ሜትር ስኩዌር ስፋት አለው። ሰባተኛ ሙወሩ ሐይቅ 5,120 ኪሎ ሜትር ስኩዌር ስፋት አለው። ስምንተኛው ሀገራችን የሚገኘው ጣና ሐይቅ ነው። 3,200 ኪሎ ሜትር ስኩዌር ስፋት አለው። እንግዲህ እዚህ እንደምናየው የጣና ሐይቅ ከአፍሪካ 8ኛ ደረጃ ላይ ሲገኝ ከዓለም ደግሞ በምናይበት ጊዜ በ44ኛ ደረጃ ላይ ይገኛል ማለት ነው። ዘጠነኛው ጥያቄ ከኢትዮጵያ ትልቁ ተራራ ማን ነው? ሀ አንዋክ ተራራ፣ ለ ቅዱስ ያሬድ፣ ሐመርዋ ቱሉ ዲምቱ፣ መ ራስ ደሸን። እንግዲህ ኢትዮጵያ ውስጥ ካሉት ተራራዎች በጣም ትልቁ ራስ ደሸን ነው። ስለዚህ መልሱ መ ነው። ራስ ደሸን 4,550 ሜትር ርዝመት አለው። ከባህር ሁሉም የተጠቀሱት ርዝመቶች ከባህር ወለል ጠለል በላይ ናቸው። ስለዚህ ራስ ደሸን 4,550 ሜትር ከፍታ አለው።
አንድ ዋክ 4462 ሜትር ከፍታ አለው። ቅዱስ ያሬድ በሶስተኛ ደረጃ ላይ የሚገኝ 4453 ሜትር ከፍታ አለው። ብዋሂት 4437 ሜትር ከፍታ አለው። ቱሉ ዲምቱ 4377 ሜትር ከፍታ አለው። አምባፋሪት 4270 ሜትር ከፍታ አለው። አቡነ ዮሴፍ 4260 ሜትር ከፍታ አለው። ሎል 4220 ሜትር ከፍታ አለው። ባዳ 4195 ሜትር ከፍታ አለው። ካካ 4193 ሜትር ከፍታ አለው። እንግዲህ እዚህ እንደምናየው አስሩም ተራሮች በምናያቸው ጊዜ ከ4000 ሜትር በላይ ናቸው። እንዲሁም በምናይበት ጊዜ በ10ኛውና በ1ኛው ደረጃ መካከል ያለው ልዩነት ራሱ የ300 ሜትር ከፍታ ልዩነት ብቻ ነው። ይህም ምንን ያሳያል? ሀገራችን በጣም ከፍ ያለ ቦታ ላይ እንደምትገኝ ነው። ይህም የተገኘው ምንጭ ከወርልድ አትላስ ነው። 10ኛው ጥያቄ የምስራቅ አፍሪካ ክልል ውስጥ የማይገኘው ሀገር የቱ ነው? በምስራቅ አፍሪካ የማይገኘው ማለት ነው። ሀ ኬንያ፣ ለ ሱዳን፣ ሐመርሃ ማሊ፣ መ ጅቡቲ። የምስራቅ አፍሪካ ውስጥ የማይገኘው ሀገር ማን ነው? ማሊ ነው። ማሊ የሚገኘው በምዕራብ አፍሪካ ነው የሚገኘው፣ እዚህ ካርታ ላይ እንደምታዩት ማለት ነው። እንግዲህ ምን ማወቅ ይጠበቅብናል? እያንዳንዱን ሀገር በአፍሪካ በስተ ምስራቅ የሚገኙ ሀገሮች፣ በስተ ሰሜን የሚገኙ ሀገሮች፣ በስተ ምዕራብ የሚገኙ ሀገሮች፣ መካከል አፍሪካ የሚገኙና በስተ ደቡብ የሚገኙ የአፍሪካ ሀገሮችን መለየት አለብን ማለት ነው። 11ኛው ጥያቄ የአፋር ክልል ዋና ከተማ ማን ነው? ሀ ጅጅጋ፣ ለሰመራ፣ ሐመርሃ ሐዋሳ፣ መ ባህር ዳር። የአፋር ክልል ዋና ከተማ ለሰመራ ነው። እንግዲህ ሀገራችን ኢትዮጵያ 2 መስተዳድር ከተሞችና 10 የክልል ከተሞች አሏት። እንግዲህ 2ቱ መስተዳድር ከተሞች አንደኛው አዲስ አበባ ነው፣ ሁለተኛው ድሬዳዋ ከተማ ናቸው። እንግዲህ የአፋር ክልል ዋና ከተማ ሰመራ ነው። የአሁኑ ጥያቄ የአማራ ክልል ዋና ከተማ ባህር ዳር ነው። የቤንሻንጉል ጉምዝ ዋና ከተማ አሶሳ ነው። የጋምቤላ ክልል ደግሞ ጋምቤላ ነው። የሀረሪ ደግሞ ሀረር ነው። የኦሮሚያ አዲስ አበባ ነው። የሶማሌ ክልል ጅጅጋ ነው። የደቡብ ብሔር ብሔረሰቦችና ህዝብ ክልል ደግሞ ሀዋሳ ነው። ትግራይ ክልል ደግሞ መቀሌ ነው። የሲዳማ ክልል ሐዋሳ ነው። የአፍሪካ ሀገር ውስጥ ያልሆነው ሀገር የቱ ነው? አፍሪካ ሀገር ውስጥ ያልሆነው ሀገር የቱ ነው? ሀ ኢስዋቲኒ፣ ለ ሞሮኮ፣ ሐመርሃ ሲሸልስ፣ መ ኢኳዶር። አፍሪካ ሀገር ውስጥ ያልሆነችው ሀገር መልሱ መ ኢኳዶር ነች። ኢኳዶር የምትገኘው ደቡብ አሜሪካ ውስጥ ነው እንጂ የአፍሪካ ሀገር አይደለችም። 13ኛው ጥያቄ ወተት ውጤቶችን በትክክለኛው አቀማመጥ ያስቀመጡ የቱ ነው? ሀ ወተት፣ አጓት፣ እርጎ፣ አሪራ፣ ቅቤ፣ አይብ። ለ ወተት፣ እርጎ፣ አጓት፣ አሪራ፣ አይብ፣ ቅቤ። ሐመርሃ ወተት፣ እርጎ፣ ቅቤ፣ አሪራ፣ አይብ፣ አጓት። መ ወተት፣ አጓት፣ እርጎ፣ ቅቤ፣ አሪራ፣ አይብ። የወተት ውጤቶችን በስነ ስርዓቱ ያስቀመጠው መልሱ ሐመርሃ ነው። ይህም ወተት፣ እርጎ፣ ቅቤ፣ አሪራ፣ አይብ፣ አጓት ናቸው። እንግዲህ የወተት ውጤቶችን ቅደም ተከተል እንደሚከተለው ነው። ወተት ሲረጋ እርጎ ይሆናል። እርጎ ደግሞ ሲገፋ ቅቤና አሪራ ይወጣዋል። አሪራ ደግሞ ሲፈላ አይብና አጓት ይወጣዋል። እዚህ ጋር እንግዲህ ሲረጋ፣ ሲገፋ፣ ሲፈላ የሚለውን ነገር ማወቅ ያስፈልገናል። ፕላስ ደግሞ አፈጣጠራቸውንም ማወቅ ያስፈልገናል ማለት ነው። ሲረጋ እርጎ እንደሚሆን፣ ሲገፋ ቅቤና አሪራ እንደሚሆን እርጎ ሲገፋ ማለት ነው። አሪራ ደግሞ ሲፈላ አይብና አጓት ይወጣዋል ማለት ነው። 14ኛ ጥያቄ አዲስ አበባ ስንት ክፍለ ከተሞች አሏት? ሀ 8 ክፍለ ከተማ፣ ለ 14 ክፍለ ከተማ፣ ሐመርሃ 11 ክፍለ ከተማ፣ መ 14 ክፍለ ከተማ።
እንግዲህ እስከ ቅርብ ጊዜ ድረስ አዲስ አበባ መናቃት በ10 ክፍለ ከተሞች ነበረ። እንግዲህ ጥያቄዎች በየጊዜው ጻባያቸው ይቀየራል። ስለዚህ ሁሉ ጊዜ እዚህ ቪዲዮ ላይ ከታች ቀኖች በፈረንጆች ቢሆንም ተጽፏል እሱ ማወቅ ያስፈልጋል ማለት ነው። ጀስት ከአንድ ሳምንት በፊት ማለቴ ነው አዲስ አበባ 10 የነበረው ክፍለ ከተማ ወደ 11 ተቀይሯል። ይህም አንድ አዲስ ክፍለ ከተማ ተፈጥሯል። እሱም ለሚኩራ የሚባለው ነው። እንግዲህ የአዲስ አበባ 11 ክፍለ ከተሞች አንደኛ አዲስ ከተማ፣ ሁለተኛ አቃቂ ቃሊቲ፣ ሶስተኛ አራዳ፣ አራተኛ ቦሌ፣ አምስተኛ ጉለሌ፣ ስድስተኛ ቂርቆስ፣ ሰባተኛ ኮልፌ ቀራኒዮ፣ ስምንተኛ ጉለሌ እዚህ ጋር የተደጋገመ አለ፣ ዘጠነኛ ንፋስ ስልክ ላፍቶ፣ አስረኛ የካ፣ 11ኛ ለሚኩራ ነው። እዚህ ላይ የምናየው ነገር ምንድን ነው? እንግዲህ ከአዲስ አበባ ክፍለ ከተሞች በጣም ትልቁ ቦሌ ነበር። ቦሌና የካ በጣም ትልልቆች ነበሩ እና ይሄ ለሚኩራ የተፈጠረው ከሁለቱም ከየካም ከክፍለ ከተማም ከቦሌ ተቆርጦ ነው ይሄ ለሚኩራ የተፈጠረው ማለት ነው። እንግዲህ እዚህ ላይ ሁለት ጉለሌ ያልኩት አንደኛው ወደ ልደታ ይቀየር፣ አምስተኛውን ወደ ልደታ እንቀይረው ማለት ነው። ስለዚህ አጠቃላይ 11 ክፍለ ከተሞች አሉት አዲስ አበባ። 15ኛ ጥያቄ፣ የቤት እንስሳ ያልሆነው የቱ ነው? የቤት እንስሳ ያልሆነው የቱ ነው? ሀ በግ፣ ለ በሬ፣ ሐ መርዋ ዝሆን፣ መ ፍየል። መልሱ የቤት እንስሳ ያልሆነው ሐ መርዋ ዝሆን ነው። ዝሆን የዱር እንስሳ ነው። 16ኛ ጥያቄ፣ ጎልማሳ የሚባለው የእድሜ ክልል ከስንት እስከ ስንት ዓመት ነው? ጎልማሳ የሚባለው የእድሜ ክልል ከስንት እስከ ስንት ዓመት ነው? ሀ ከ30 እስከ 50፣ ለ ከ36 እስከ 60፣ ሐ መርዋ ከ40 እስከ 60፣ መ ከ30 እስከ 65። መልሱ ጎልማሳ የሚባል የእድሜ ክልል ከ36 እስከ 60 ዓመት ያሉት ናቸው ጎልማሳ የሚባሉ። ስለዚህ መልሱ ለ ነው። የሰው ልጅ እንግዲህ በእድሜ መሰረት በአራት ተከፍለዋል። አንደኛው ህፃን ነው። ህፃን የሚባሉት 18 ዓመትና ከ18 ዓመት በታች ያሉት ህፃን ይባላሉ። ሁለተኛው ደግሞ ወጣት የሚባሉት ናቸው። ወጣት ደግሞ ለሁለት ይከፈላል። ጎረምሳ ለወንድ፣ ወንዶቹ ጎረምሳ ይባላሉ። ሴቶች ደግሞ ኮረዳ ይባላሉ። ይህም ክልል ከ19 እስከ 35 እድሜ ያሉት ናቸው። ሶስተኛ ደግሞ ጎልማሳ የሚባሉ ናቸው። የአሁኑ ጥያቄ ከ36 እስከ 60 ዓመት ያላቸው ሰዎች ጎልማሳ ነው የሚባሉት። አዛውንት ደግሞ የሚባሉት ከ60 ዓመት በላይ የሆኑት ናቸው ማለት ነው። 17ኛ ጥያቄ፣ እንግሊዝኛ ፊደላት ውስጥ ስንት ኮንሶናንቶች አሉ? እንግሊዝኛ ፊደላት ውስጥ ስንት ኮንሶናንቶች አሉ? ሀ 26፣ ለ 20፣ አመርሃ 22፣ መ 21። በእንግሊዘኛ ፊደላቶች ውስጥ 21 ኮንሶናንቶች አሉ። ስለዚህ መልሱ መ ነው። እንግዲህ የእንግሊዘኛ ፊደላቶች በአጠቃላይ 26 ናቸው። ከ26ቱ 21ዱ ኮንሶናንቶች ናቸው። አምስቱ ቫውል ናቸው ማለት ነው። ስለዚህ ኤ ኢ አይ ኦ ዩ አምስቱ ቫውል ሲሆኑ የተቀሩት ግን 21ዱ ኮንሶናንት ናቸው ማለት ነው። ስለዚህ በነጭ የተጻፉት ኮንሶናንቶች ናቸው። 18ኛ ጥያቄ፣ በአንድ ሚሊዮንም ውስጥ ስንት ዓመት አለ? ሀ 100 ዓመት፣ ለ 1000 ዓመት፣ ሐ መርዋ 10 ዓመት፣ መ 500 ዓመት። መልሱ በአንድ ሚሊኒየም ውስጥ 1000 ዓመቶች አሉ። እዚህ ጋር እንግዲህ መጠሪያዎችን ማወቅ ያስፈልጋል። ወር የሚባለው እንግዲህ 30 ቀኖች ያሉት ወይ 31 በፈረንጆቹ ነው። የፈረንጆች
በእኛ ሁሉም ወሮች 30 ናቸው። በፈረንጆች ግን 30 እና 31 የሚሆኑ ወሮች አላቸው። ሌላው ፌብሩዋሪ ጋር በመጣበት ጊዜ በሊፒር ጊዜ 28 ትሆናለች። በሊፒር ጊዜ 29 ትሆናለች። በኖርማል ጊዜ 28 ትሆናለች ማለት ነው። እንግዲህ በየአራት ዓመቱ ሊፒር ማለት ኤቭሪ ፎር ይርስ ወይንም ደግሞ ያለውን ዓመት በአራት ስታካፍሉት፣ ለምሳሌ 2020 ውስጥ ነው ያለን አሁን፣ ስናካፍለው ለአራት ምንም ቀሪ የለውም። ስለዚህ እሱ ሊፒር ነው ማለት ነው። ስለዚህ በአሁኑ ዓመት ፌብሩዋሪ 29 ሆኖ ነው ያለፈው ማለት ነው። ሌላው ደግሞ በእኛ ሀገር አቆጣጠር ሁሉም 12ቱ ወሮች 30 ቀን ያላቸው፣ ግን ጳጉሜ ሊፒር በሚሆንበት ጊዜ 6 ሆናለች፣ በማይሆንበት ጊዜ ደግሞ 5 ሆናለች ማለት ነው። ሁለተኛው ዲኬድ የሚባለው ነው። ዲኬድ ወይንም በአማርኛ አስርተ ዓመት ይባላል። 10 ዓመት አለው። ሶስተኛው ሴንቸሪ ነው የሚባለው። ሴንቸሪ ክፍለ ዘመን ማለት ነው። በእኛ 100 ዓመት አለው። የአሁኑ ጥያቄ ሚሊኒየም 1000 ዓመት አለው። 1 ሚሊኒየም 1000 ዓመት አለው። 19ኛው ጥያቄ ላሊበላ የትኛው የኢትዮጵያ ክልል ውስጥ ነው የሚገኘው? ላሊበላ የትኛው ክልል ውስጥ ነው የሚገኘው? ሀ አማራ ክልል፣ ለ አፋር ክልል፣ ሐ መርዋ ሐረሪ ክልል፣ መ ደቡብ ክልል። ላሊበላ የሚገኘው ሀ በአማራ ክልል ውስጥ ነው። እንግዲህ ላሊበላ እንደምትመለከቱት ይህን ይመስላል። ላሊበላ በአማራ ክልል በሰሜን ወሎ ዞን ላስታ በሚባል ቦታ ይገኛል። ይህ ቤተ ክርስቲያን የተሰራው በአንድ ወጥ ድንጋይ ተፈልፍሎ ነው የተሰራው። እንደዚህ አይነት ደግሞ ይህ ቤተ ክርስቲያን በእንግሊዝኛ ሞኖሊቲክ ይባላል። ከአንድ ድንጋይ ተፈልፍሎ የተሰራ ነው። የተገነባው በዛጉዌ ዳይናስቲ ጊዜ ነበር። የተገነባው በ12ኛው ክፍለ ዘመን የተገነባው ማለት ነው። እና የአማራ ክልል ሰሜን ወሎ ውስጥ የሚገኝ በጣም ውድ ከሚሆኑ ድንቅ ቅርስ ነው ማለት ነው። 20ኛው ጥያቄ አንድ የ200 ብር ኖት ስንት 50 ብሮች ይኖሩታል? አንድ 200 ብር ስንት የ50 ብር ኖቶች ይኖሩታል? ሀ 250 ብሮች፣ ለ 350 ብሮች፣ አመርሃ 450 ብሮች፣ መ 650 ብሮች። መልሱ አንድ 200 ብር ውስጥ 450 ብሮች አሉ ማለት ነው። እንግዲህ 450 ብር እኩል ይሆናል 1200 ብር ማለት ነው። እንግዲህ ስለተከታተላችሁ እናመሰግናለን። አሁን ደግሞ ተጨማሪ ጥያቄዎች ይኖሩናል። እነዚህ ተጨማሪ ጥያቄዎች በኢሜይል ልትልኩልን ትችላላችሁ። መልሳቸውን ደግሞ የሚቀጥለው ቪዲዮ ላይ ይገለጻል ማለት ነው። መጀመሪያው ጥያቄ መሬት ላይ ከሚኖሩ እንስሳት ሲሮጥ ፈጣኑ ማን ይባላል? መሬት ላይ ካሉ እንስሳቶች በጣም ሲሮጥ ፈጣኑ ማን ይባላል? ሁለተኛው ምድር ላይ ከሚኖሩ እንስሳት ረጅሙ ማን ነው? ምድር ላይ ከሚገኙ እንስሳት በጣም ረጅሙ ማን ነው? ሶስተኛ እንቆቅልሽ ነው። ሲሄድ ይሄዳል፣ ስቆም ይቆማል፣ ስተኛ አፉን ከፍቶ ይተኛል። ይህ ነገር ምንድን ነው? ሲሄድ ይሄዳል፣ ስቆም ይቆማል፣ ስተኛ አፉን ከፍቶ ይሄዳል። ይሄ ምንድን ነው? ስለዚህ መልሶቹ በሚቀጥለው ቪዲዮ ላይ ታገኙታላችሁ። እስከዛ ደግሞ ከፈለጋችሁ ethiosyllabus@gmail.com ላይ ጽፉልን። እናመሰግናለን። እንግዲህ ውድ የኢትዮ ክላስ ቤተሰቦች ስለተከታተላችሁን በጣም እናመሰግናለን። ፓርት 2 ቪዲዮ ይቀጥላል። ይህንን ቪዲዮዎች ማግኘት ከፈለጋችሁ በዩቱብ ቻናል ኢትዮ ክላስ ያለምን ስፔስ ሰርች ብታገኙ ታገኙናላችሁ። ቴሌግራም ደግሞ ኢትዮ ክላስ የሚል ቻናል ፈጥረናል። እዛ ላይም መቀላቀል ትችላላችሁ። በየጊዜው አዳዲስ ቪዲዮ በምንለቅበት ጊዜ እዛ ላይ አፕዴት እናደርጋለን። ይህ ለልጆች ተብሎ የተዘጋጀ ቪዲዮ ስለሆነ ኖቲፊኬሽን ላያደርጋችሁ ይችላል። የቴሌግራም ቻናሉን ግን ጆይን በምታደርጉ እዛ ላይ ፖስት በምናደርግበት ጊዜ ኖቲፊኬሽን ታገኛላችሁ። ከዛ ዩቱብ ቻናሉ ላይ ሄዳችሁ ማየት ትችላላችሁ። ሌላኛው ደግሞ አስተያየት ኮመንት ካላችሁ ልክ እንዳሁኑ ቪዲዮ ለልጆችና ለትልቅ ሰው ተቀላቅሏል ተብሎ በመጣ ኮመንት መሰረት መለየት አለብን። ልክ እንደዚህ አይነት ጠቃሚ ይጠቅማል የምትሏቸው ነገሮች ቢጠየቁ ጥሩ ናቸው የምትሏቸውን ነገሮች በኢትዮ
ethiosyllabus@gmail.com ልጽፉልን ትችላላችሁ። ይህን ቪዲዮ ሰብስክራይብ አድርጉ። ከተመቻችሁ ደግሞ ለምትፈልጉት ሰው ሼር ማድረግ ትችላላችሁ ኤኒ ሶሻል ሚዲያ ላይ። ስለዚህ ስለተከታተላችሁን በጣም እጅጉን እናመሰግናለን።